ሰላም ጠነስትልን ውድ የቻናላችን ቤተሰቦች፣ ከሰዓቱ ስፖርት መረጃ ጋር መጥቻለሁ። መረጃውን እንድትከታተሉ በአክብሮት እየጋበዝኳችሁ፣ ለቻናል አዲሱ ናችሁ ቻናልን ሰብስክራይብ በማድረግ ቤተሰብ እንድትሆኑና ቪዲዮዎቹን ላይክ እንድታደርጉ እንዲሁም የተሰማችሁ ማንኛውም አስተያየት እንድሰጡ በአክብሮት እየጠየኳችሁ ወደ ዛሬው መረጃ እሸጋገራለሁ። ዛሬ በእንግሊዝ ሊግ አንድ ወሳኝ ጨዋታ ይካሄዳል። ይሁም ቶተናም ከማንቸስተር ሲቲ በአምስት ሰዓት የሚያደርጉት ጨዋታ ነው። ይህ ጨዋታ እጅግ በጣም ወሳኝ ነው። ከዛ በፊት ግን በትላንትና ዕለትም አንድ ወሳኝ ጨዋታ ተካሂዶ ነበረ። በሊቨርፑልና ኤቨርተን መካከል የተደረገው ጨዋታ በአቻ ነጥብ ተጠናቋል። ሁለቱም ክለቦች 3-3 ጎል በማግባት እንግዲህ 6 ጎል ማየት ችለናል። 3 አቻ በመውጣት ነጥባቸውን ተጋርቶ ወጥቷል። ሊቨርፑል ይህንን ነጥብ በመጣሉ ለዋንጫ የሚያደርገው ህልም ተጨናግፏል ማለት ይቻላል። ይህንን ጨዋታ የግድ ማሸነፍ ነበር። ቢያሸንፍ ኖሮ ቢያንስ የአርሰናል ማንቸስተር ውጤትን እየጠበቀ ወደ ዋንጫ የሚያደርገውን ጉዞ ማሳመር ይችል ነበረ። ሆኖም ግን አልተሳካለትም። በአንድ ነጥብ ይዞ ተመልሷል። እንግዲህ ሁለቱም መርሲሳይድ ክለቦች ናቸው። ሁለቱም ክለቦች የአንድ ከተማ ክለቦች ናቸው። ደርቢ ስለሆኑ ነው እንጂ ደርቢ ባይሆኑ ኖሮ ምናልባትም ሊቨርፑል የማሸነፍ እድል ይኖረው ነበረ። አሊያም ደግሞ ኤቨርተንም ቻምፒየንስ ሊግ ለመሳተፍ ስለሚ ያንን ጨዋታ የግድ ያው ለማሸነፍ ይጫወታል ተብሎ ይጠበቅ ነበረ። ሆኖም ግን ነጥባቸው በአቻ ውጤት ተጠናቋል። ኤቨርተን ያንን ጨዋታ ቢያሸንፍ ኖሮ ያው የቻምፒየንስ ሊግ ጉዞ በደንብ የቶትናምን ሳይጠብቅ የቻምፒየንስ ሊግ አራተኛው ነው የማጠናቀቅ ጉዞን ማሳመር ይችል ነበረ። ነገር ግን አቻ በመውጣቱ ነጥቡን ተጋርቶ ወጥቷል። ሆኖም ያው በ63 ነጥብ ላይ ላለው ለቶትናም ተጨማሪ እድል ሰጥቶታል። ለዚህ ነው እንግዲህ ዛሬ አንድ ተስፋ የተጣለው በማንቸስተር ሲቲና በቶትናም መካከል የሚደረገው ጨዋታ እንግዲህ አንዳች ውጤት ያስመዘግባል ቶትናም ተብሎ ይጠበቃል። ምክንያቱም ቶትናም ለራሱ በቻምፒየንስ ሊግ ለመሳተፍ ካለው ጉጉት የተነሳ ይህንን ጨዋታ በራሱ ደና በደጋፊው ፊት ወጥሮ ስለሚጫወት ያሸንፋል ተብሎ ይጠበቃል። ወደ የሊጉን ደረጃ ሰንጠረዥን ስንመለከት አርሰናል በ37 ጨዋታ 86 ነጥብ፣ ማንቸስተር ሲቲ በ36 ጨዋታ 85 ነጥብ፣ ሊቨርፑል በ36 ጨዋታ 78፣ አስቶን ቪላ በ36 ጨዋታ 67 እና ቶትናም ሆትስፐር በ36 የዛሬው ሳይካተት በ63 ነጥብ አንድ እስከ አምስት ድረስ ያለውን አምስተኛ ደረጃ ያለውን ደረጃ ሰንጠረዥ ይዟል። እንግዲህ ቶትናም ዛሬ የሚያሸንፍ ከሆነ ወደ አስቶን ቪላ ይጠጋል በ66 ነጥብ፣ በአንድ ነጥብ ልዩነት ማለት ነው። ቀጣይ አስቶን ቪላ የሚሸነፍ ከሆነ ሁለት ጨዋታዎችን የሚሸነፍ ከሆነ ቶትናም ደግሞ ሶስት ጨዋታዎችን የሚያሸንፍ ከሆነ ወደ አራተኛ ደረጃ ከፍ ይላል። በዛውም የቻምፒየንስ ሊግ ጉዞ ያሳምራል ተብሎ ይጠበቃል። እንግዲህ ቶትናም ያው ለራሱ ስል ይህንን ጨዋታ ያሸንፋል ብሎ በርካታ የአርሰናል ደጋፊዎች በአሁኑ ሰዓት እየጠበቁት ይገኛሉ። የቶትናም ማሸነፍ ያው ለአርሰናል ዋንጫ ጉዞ ሞር ያሳምራል ተብሎ ይጠበቃል። በሌላ በኩል ማንቸስተር ሲቲ የዛሬውን ጨዋታ የሚያሸንፍ ከሆነ ከአርሰናል በሁለት ነጥብ በልጦ ሊጉን ይመራል ተብሎ ይጠበቃል። አቻ ከወጣም ያው ለአርሰናል የተሻለ ቻንስ እድል አለው ተብሎ ይጠበቃል። ያው ሁለቱም የደረጃ ሰንጠረዥን በቀጣይ ሳምንት እየተፈራረቁ ምናልባትም ቀሪ ጨዋታ የአርሰናል ሁሉንም የሚያሸንፍ ከሆነ ሲቲም ሁሉንም የሚያሸንፍ ከሆነ ያው በጎል ብልጫ ታይቶ ሊጉ አሸናፊ በቀጣይ ሳምንት ሊታወቅ ይችላል ተብሎ ይጠበቃል። በአጠቃላይ የአርሰናል ዋንጫ እንዲያነሳ በመላው ዓለም ውስጥ የሚገኙ የአርሰናል ደጋፊዎች የኢትዮጵያን ጭምር ኢትዮጵያ ውስጥ በርካታ የአርሰናል ደጋፊዎች አሉ። በአርሰናል ማንቸስተር ዩናይትድ ደጋፊዎች እንዳሉ ባለፈው መግለጽ ይታወቃል። የአርሰናል ደጋፊዎች እንግዲህ ይህን ጨዋታ አርሰናል ከ20 ዓመታት በኋላ ያነሳል። ይህንን ሲያነሳ እንግዲህ የደስታቸው ተካፋይ ለመሆን ተዘጋጅተ
አይተናል እያሉ በተለያዩ ማህበራዊ ሚዲያዎች ላይ እየገለጹ ይገኛሉና ምናልባት የዛሬው ውጤት ደግሞ ይህንን ጉዞ የሚያሰምር ይሁን ወይስ የሚያጨናግፍ ይሁን አብረን የምንመለከት ይሆናል። በቀጣይ በዚህ ዙሪያና በሌሎች መረጃዎች ዙሪያ የተጠናከረ ሀሳብ ይዤላችሁ የሚመጣ ይሆናል። መልካም ቆይታ። ለቻናል አዲስ ሆናችሁ ቻናልን ሰብስክራይብ ማድረግ በሰብ እንድትሆኑ በአክብሮት በመጋበዝ ነው። መልካም ቆይታ።